በጌታ በኢየሱስ ክርስቶስ ስም ቅዱሳን ሁሉ ሰላም እላችኋለሁ። እንደምን ዋላችሁ? በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። ጌታ የተባረከ ይሁን። ዛሬ ባለፈው ሳምንት ባለፈው ሁለት ቀናቶች ውስጥ የሐዋርያት ሥራ መጽሐፍ ስንማር ከነበረው ክፍል በተለይ ዛሬ ምዕራፍ 25ን እንመለከታለን። ምዕራፍ 25 ምዕራፍ 24 በተለይ ከምዕራፍ 21 ጀምሮ የሐዋርያ ጳውሎስን የፍርድ ቤት ውሎና ምልልስ፣ በዛ ውስጥ ደግሞ በየፍርድ ቤቱና በተለያየ ጊዜ ራሱን እንዲያስረዳ እምነቱን እንዲከላከል ለሚቀርብለት ጥያቄ በሚመልስበት ጊዜ እነዚህን ሁሉ እድሎች በመጠቀም ወንጌልን እየሰበከ ክርስቶስ ኢየሱስን እያሳየ እግዚአብሔር በክርስቶስ ኢየሱስ ቢሰራ የጀመረውን አዲስ ሥራ በርሱ ሕይወት እንዲሰራ እግዚአብሔር የገለጠለት መሆኑንና ይህንን ሥራ ደግሞ አስቀድሞ እግዚአብሔር በብሉይ ኪዳን ይሰራ የነበረው ሥራ ሙላት እንጂ ያንን የሚሽር እንዳልሆነ በማስተማርና በመስበክ ራሱንም በመግለጥ በተለያየ መንገድ ይህንን ወንጌል እየተከላከለ ምዕራፍ 25 ላይ እንደደረሰ እንመለከታለን። ምዕራፍ 25ንም ደግሞ መተን ስንመለከት በተለይ የሐዋርያ ጳውሎስ በዚህ ውስጥ በመጀመሪያ ደረጃ በኢየሩሳሌም በመንግስት ሻለቃ ሕግ አስከባሪ ፊትና በከሰሱት ሰዎች መካከል ቆሞ ክርስቶስ ኢየሱስን እንደሰበከና የሚያስተምረውንም አስተምሮ እንደተከላከለ እንመለከታለን። ከዛም አልፎ ተርፎ ደግሞ ሐዋርያ ጳውሎስን በኢየሩሳሌም ለገሉት ባሰቡ ጊዜ ሻለቃው ከሱ በላይ ወደ ሆነው ወደ አገረ ገዢው ወደ ኪልቅያ ፊልስጦስ ወደ ተባለው ሰው እንደላከውና ፊልስጦስም ከኢየሩሳሌም ከሳሾችን ጠርቶ በፊት ለፊታቸው ጳውሎስንም እነሱንም አቁሞ ክሱንም እንዲያሰሙ ሐዋርያ ጳውሎስም እንዲከላከል ሲያደርገው ነው የምንመለከተው። በዚህም ደግሞ ሐዋርያ ጳውሎስ እምነቱን ሲከላከል እንመለከታለን። ምዕራፍ 24 ላይ ነው ይሄ የተከናወነው። ምዕራፍ 24 ላይ ሐዋርያ ጳውሎስ ራሱን የተከላከለው ራሱን ሕይወቱን እና እምነቱን እና አገልግሎቱን መከላከያ አድርጎ በማቅረብ እነዚህ ነገሮቹ ለክስ የሚያበቁት እንዳልሆኑ በሚገባ በማስረዳት እምነቱን ሲከላከል ነው የምንመለከተው። ወደ ምዕራፍ 24 በምንደርስበት ጊዜ ደግሞ አዲስ ክስተት በዚህ በተለይ በኪልቅያ ተከስቶ ነው የምንመለከተው። እሱ ምንድን ነው? ጉዳዩን ይከታተል የነበረው ፊሊክስ የተባለው ከሐዋርያ ጳውሎስ ጋር ከተነጋገረና ወንጌል ከሰበከለት በኋላ ሐዋርያ ጳውሎስን እንዲሁ በከንቱ ከእሱ ገንዘብ ፈልጎ በተለያየ ጊዜ ሲያመላልሰው ከቆየ በኋላ ከጥቂት ጊዜ በኋላ ከዚህ ከአገረ ገዥነቱ ከዚህ ከኪልቅያ ተነስቶ ሌላ ሰው በእርሱ ቦታ ላይ ሲመጣ ነው የምንመለከተው። የመጣው ፊልስጦስ ሲሆን ሐዋርያ ለዚህ አዲስ ለመጣው ለፊልስጦስም ፊሊክስ ካስረከባቸው ነገሮች ውስጥ አንዱ ሐዋርያ ጳውሎስ ነው። እስር ቤት ውስጥ ያለውን ሐዋርያ ጳውሎስን ለጉዳዩን እንዲከታተል ለፊልስጦስ አሳልፎ እንደሰጠ እንመለከታለን። በተለይም ምዕራፍ 25 ላይ ፊልስጦስ ሥራ የጀመረው ሐዋርያ ጳውሎስን ጉዳይ በመመልከትና ይህንን ጉዳይ እንደ አንድ ትልቅ አጀንዳ አድርጎ ለራሱ ዓላማም ለመጠቀም እንደ አንድ እድል አድርጎ እንደሆነ በዚህ ስፍራ ላይ እንመለከታለን። ምንድን ነው የሆነው? እስቲ እናንብብ። ፊልስጦስም ወደ አውራጃው ገብቶ ከሶስት ቀን በኋላ ከቂሳሪያ ወደ ኢየሩሳሌም ወጣ። የካህናት አለቆችና አይሁዶችም ታላላቆችም ጳውሎስ ላይ አመለከቱ። ጳውሎስንም ሲቃወም እንዲያደላላቸው ለመኑት። በመንገድም ሸምቀው ይገሉት ዘንድ አስበው ወደ ኢየሩሳሌም እንዲያመጣው ለመኑት ይላል። በዚህ ሁለት ቁጥሮች ላይ የምንመለከተው ይሄ መሪ ልክ ስልጣኑን እንደያዘ ኃላፊነቱን እንደተረከበ ቀጥታ ጥቂት ቀናቶችን ወይም ሶስት ቀናትን ከስልጣን ላይ ከተቀመጠ በኋላ በቀጥታ ወደ ኢየሩሳሌም ነው የወረደው። ወደ ኢየሩሳሌም የወረደበት ዋናው ምክንያት ኢየሩሳሌም የፖለቲካም የሃይማኖትም ማዕከልና የስበት ማዕከል ስለነበረች ይሄ አዲስ መሪ በኢየሩሳሌም የሚሆነው ነገር የስልጣን እድሜውን ለማራዘምም ሆነ
ለማሳጠር እንደ አንድ ትልቅ ምክንያት ሊሆን እንደሚችል ስለሚያስብ በቀጥታ ስልጣኑ ኮንሶሊዴት ለማድረግ ለማረጋጋት በኢየሩሳሌም በከሚኖሩ አይሁዶች ድጋፍ ማግኘት እንዳለበት ስላሰበ በቀጥታ ፊሊስጤስ ማነው ቂሳሪያ የአገረገዥው መቀመጫ ከተማም ብትሆን ከቂሳሪያ ይልቅ የስበት ማዕከል የነበረችው ኢየሩሳሌም ስለነበረች በኢየሩሳሌም ዙሪያ ላይ ድጋፍ ለማግኘት ስለሚፈልግ በቀጥታ ወደ ኢየሩሳሌም እንደወጣና እዛ ከደረሰ በኋላ የሐዋርያ ጳውሎስ ተቃዋሚዎችና ከሳሾች የሆኑት ካህናትና አለቆች እንዳገኙት እነሱንም ባነጋገረበት ጊዜ ይህንን ክሳቸውን እንዳቀረቡና ከዚህም አልፎ ተርፎ ደግሞ በዚህ በክሱ ሁሉም እየተሸነፉ ስለቆዩ አሁን ይሄ አዲስ የመጣው አገረገዢ ደግሞ በክሱ ውስጥ ለነሱ እንዲያደላላቸው ወይንም ፍትህን አዛብቶ ለነሱ እንዲመሰክርላቸው ወይንም እንዲፈርድላቸው ለነሱ የሚመቸው ነገር እንዲያደርግ ስለምኑት ነው የምንመለከተው። ከለመኑት ውስጥ አንዱና ትልቁ ነገር ሐዋርያ ጳውሎስን ከቂሳሪያ መልሶ ወደ ኢየሩሳሌም አምጥቶት በኢየሩሳሌም ፍርድ ቤት እንዲቆም እንዲያደርግላቸው ነው የፈለጉት። ይሄን የፈለጉት ፍርድ ቤት ቆመው አሁንም ተከራክረው ሊያሸንፉት ሳይሆን ከዚህ በፊት እንዳሰይሩት አሁን በመንገድ ላይ ተጠብቆ ሐዋርያ ጳውሎስን አሸምቆ ለመግደል ስለፈለጉ እንደሆነ መጽሐፉ እዚህ በግልጽ ይናገራል። ሐዋርያ ጳውሎስን በክስ እንደማያሸንፉት የተረዱ ይመስላል። ሁለት ሶስት ጊዜ ሐዋርያ ጳውሎስ በነሱ ፊት በሻለቃም ፊት ሆነ በቀደመው አገረገዥ ፊት ራሱን ሲከላከል ሊያስከስሱት የሚችሉ አንዳች ምክንያት መሪውም ሆነ ሻለቃው እንዳጡ በግልጽ ተናግረዋል። ስለዚህ ያላቸው አማራጭ ሐዋርያ ጳውሎስን ለማስወገድ ህግን መጠቀም ሳይሆን ጉልበትን በመጠቀም በመንገድ ላይ ተጠብቀው መግደል ነው። ለዚህ ደግሞ ይሄ አገረገዥው ከነሱ ድጋፍ ለማግኘት ድጋፍ እንዲሰጡት እሱ ደግሞ እሱን አሳልፎ እንዲሰጣቸው በዛም ደግሞ ወደ ኢየሩሳሌም እንዲያመጣ በዛን ሰዓት እሱ ራሱ በማያውቅበት ሁኔታ መንገድ ላይ አሸምቆ ሐዋርያ ጳውሎስን ለመግደል እንዳሰቡ በዚህ ስፍራ ላይ እንመለከታለን። ከዛ በኋላ የሆነው ነገር ምንድነው? ፊሊስጦስ ግን ሐዋርያ ጳውሎስ በቂሳሪያ እንዲጠብቅ እርሱም ራሱ ወደዚያ ፈጥኖ ይሄድ ዘንድ እንዳለው መለሰላቸው። እንግዲህ በዚህ ሰው ክፋትም ቢሆን ከናንተ ዘንድ ያሉት ባለስልጣናት ወይንም ባለስልጣን ከኔ ጋር ወርደው ይከሰሱት አለት። አላማረ ይሄ ፊሊስጦስ የተባለው አገረገዢ በዚህ በነሱ ሐሳብ ተስማማ። ጳውሎስን ዳግም ወደ ኢየሩሳሌም ለማምጣት አልፈለገም ወይንም አልተስማማም። ሆኖም ግን አብረውት እነዚህ ከሳሾቹ ወርደው ሐዋርያ ጳውሎስን እንዲከሱትና በርሱ ፍርድ ቤት ደግሞ እንደገና ሐዋርያ ጳውሎስ ለፍርድ እንዲቀርብ አለቆቻቸውን እንዲልኩ ሲነግራቸው ነው የምንመለከተው። ስለዚህ ከርሱም ዘንድ ከስምንት ወይንም ከአስር የማይበልጥ ቀን ተቀምጦ ወደ ቂሳሪያ ወረደ። በነገውም በፍርድ ወንበር ላይ ተቀምጦ ጳውሎስን ያመጡት ዘንድ አዘዘ። በቀረበም ጊዜ ከኢየሩሳሌም የወረዱት የአይሁድ ከበውት ቆሙ። ይረቱበትም ዘንድ የማይችሉትን ብዙና ከባድ ክስ አነሱበት። አሁንም እንደገና ሐዋርያ ጳውሎስ የተከሰሰበት ክስ የውሸት ክስ ነው። ከዚህ በፊት የከሰሱት አንደኛ ቤተ መቅደስ አርክሷል፣ ሁለተኛ ሃይማኖታችንን ምን አድርጓል ሐሰተኛ ትምህርት በማስተማር ሃይማኖታችንን አርክሷል፣ ቤተ መቅደስን አርክሷል፣ አይሁዳዎችን ወደ ቤተ መቅደስ አስገብቶ አርክሷል፣ ሁከት አስነስቷል የሚል ክስ ነበር። እዚህ ቦታ ላይ አሁን ያነሱት ክስ ባይዘረዘርም አሁንም እሱን በማስረጃ ሊረቱት የማይችሉትን ክሶች በዚህ ስፍራ ላይ ሲያቀርቡ ነው የምንመለከተው። የአይሁድን ሕግ ቢሆን መቅደስንም ቢሆን ቄሳርንም ቢሆን አንዳች እንኳን ሐዋርያ ጳውሎስ አሁን መልስ እንዲሰጥ እንደገና ሲጠየቅ ነው የምንመለከተው። ሐዋርያ ጳውሎስም በመልሱ ላይ አሁንም መከላከያ ሲያቀርብ በዚህ ስፍራ ላይ እንመለከታለን። ያቀረበው መከላከያ በዚህ ስፍራ ላይ አይሁድን ሕግም ቢሆን መቅደስንም ቢሆን ቄሳርንም ቢሆን አንዳችስ እንኳን አልበደልኩም አላቸው። ሶስት ነገሮችን በዚህ ስፍራ ላይ አቅርቧል። ሃይማኖታዊ በደልም እንደሌለበት፣ የፖለቲካ በደልና ወንጀልም እንዳልሰራ በዚህ ስፍራ ላይ በግልጽ ይናገራል። ሕግን አልተላለፍኩም፣ ቤተ መቅደስን አላረከስኩም፣ ቄሳርንም ወይም ቄሳር ማለት የዛን ጊዜ ሕግ ማለት ነው።
ንጉስ ወንም በዛ ስፍራ ላይ ንጉስ ማለት ህግ ማለት ነው። ሰዎች ህግን ማክበራቸውን የሚያሳዩት ቄሳርን በማክበር እንደሆነ ሐዋርያ ጳውሎስ ሲለሚያት የአይሁድን ህግም ቢሆን መቅደስንም ቢሆን ቄሳርንም ቢሆን አንዳች እንኳን አልበደልኩም አለ። የሱ መልእክት ይሄ ነው። አልበደልኩም እኔ ንጹህ ነኝ። ሃይማኖታዊ በደል የለብኝም። ህግን አልበደልኩም። የአይሁድንም ህግ አልበደልኩም። ቤተ መቅደስ ማለት የአይሁድ ሃይማኖት ማዕከልና ሴንተር ነው። የአይሁድ ሃይማኖት መሰረት ያደረገው ሙሴንና ቤተ መቅደስን ነው። ስለዚህ በሚከሱበት ጊዜ የትኛውንም ሰው ቤተ መቅደስንና የሙሴን ህግ እንዳረከሰ ሙሴን እንደተሳደበ የሙሴን ህግ እንዳረከሰ ከኢየሱስ ክርስቶስ ጀምሮ ኢየሱስንም ይህንኑ ክስ ነው የከሰሱት። እንደገና ደግሞ እስጢፋኖስንም ወግረው ሲገሉ ይህንኑ ክስ ነው የከሰሱት። በዚህም ስፍራ ላይ ቤተ መቅደስን አርክሰዋል፣ ህግን ደግሞ ጥሰዋል። ከዛም አልፎ ተርፎ ደግሞ ቄሳርንም የቄሳርንም ህግ ጥሰዋል ብሎ እንደከሰሱ በዚህም ስፍራ ላይ ሐዋርያ ጳውሎስን እነዚህኑ የተሳሳቱ ከዚህም በፊት ያዋጣቸዋል ኢየሱስንም ለመግደል ያዋጣቸውን ክስ እንደገና እስጢፋኖስንም ለመውገር የተጠቀሙበትንና ውጤታማ የሆኑበትን ክስ አሁን ደግሞ ሐዋርያ ጳውሎስ ላይ ልክ እንደዚሁ ያንኑ በመጠቀም ሐዋርያ ጳውሎስን ለመግደልና ለማስወገድ ሲነሱ ይሄንኑ ክስ ደግሞ እንደገና በዚህ ስፍራ ላይ ሲያደርጉ እንመለከታለን። ሆኖም ግን እግዚአብሔር አሁን ይሄንን አልፈቀደላቸው። ከዚህ በፊት በጌታ በኢየሱስ ክርስቶስም ላይ እስጢፋኖስም ላይ የጌታ የኢየሱስ ክርስቶስ ይሁንታ የእግዚአብሔር ፍቃድ ስላለበት ዋጋ ከፍለው ተሰውተዋል። የሐዋርያ ጳውሎስ አገልግሎት ግን ስላላበቃ ገና ተልእኮ ከፊት ለፊት ስላለ እግዚአብሔር ስላልፈቀደ ቀደም ሲል ውጤታማ የሆኑበት ክስ ሐዋርያ ጳውሎስ ላይ ሊሰራ ፈጽሞ አልቻለም። ስለዚህ በዚህ ስፍራ ላይ የአይሁድንም ክስ ህግ እንዳልበደለ መቅደስንም እንዲሁም ደግሞ የቀይሳርንም ህግ እንዳልበደለ በዚህ ውስጥ ንጹህ ህይወት በመኖሩ ምክንያት ሲያሳጣ ነው የምንመለከተው። በአገልግሎቱም ሆነ በህይወቱ ከዚህ በፊት አገልግሎቱንና ህይወቱን ደግሞም እምነቱን ምስክር አድርጎ በማቅረብ ተከራክሮ ያንን አሸንፎ ወደዚህ እንደደረሰ ሁሉ ዛሬም ደግሞ ንጽህናውን በሚገባ ሲገልጽ ነው የምንመለከት። ይሄ ደግሞ እውነት ነው። ሐዋርያ ጳውሎስ ማስረጃ ላይ ያመጡበት ፈጽሞ አልተቻላቸው። ፊልስጦስ ግን ምን አለ? አይሁድን ደስ ያሰኝ ወዶ ጳውሎስን ወደ ኢየሩሳሌም ወጥተ ስለዚህ ነገር ከዛው በፊት ትፋረድ ዘንድ ትወዳለህን ብሎ መለሰለት። በጣም የሚገርም ነገር ነው። ይሄ ፖለቲከኛ ሰው ነው። አሁን ሐዋርያ የፊልስጤስ ችግር እውነትን ኢንቨስቲጌት አድርጎ ማውጣትና ፍርድ መስጠት አይደለም። በዚህ ክስ ተጠቅሞ እሱ የህዝብ ድጋፍን ወይንም ድጋፍ ለማግኘት ስለፈለገ ሰፊው ህዝብ የኢየሩሳሌም ከሳቾች ወገን ስለሆኑ ከዚህ ከህዝቡ ድጋፍን ለማግኘት ስለፈለገ እነሱ የሚፈልጉትን እሱን በኢየሩሳሌም ላይ በወረደ ጊዜ እዛ በደረሰ ጊዜ የጠየቁትን ጥያቄ አሁንም በፊታቸው ጳውሎስን ሲጠይቅ ነው የምንመለከተው። ወደ ኢየሩሳሌም ተመልሰ ይህንን ፍርድ በእነርሱ ፊት ራስን ልትከላከል ትችላለህ ወይ ብሎ ፈቃደኝነቱን ሲጠይቅ ነው የምንመለከተው። ማስገደድ ስለማይችል ህጉ ስለማይፈቅድለት በፈቃደኝነቱ ሐዋርያ ጳውሎስ ወደ ኢየሩሳሌም የሚሄድ ከሆነ በኢየሩሳሌም መንገድ ላይ ወይ ሊሞት ይችላል፣ እዛም ቦታ ላይ ደግሞ እሱ ሊገሉት ስለሚችሉ ይህንን በማድረጉ ምክንያት ፊልስጤስ ይሄ አዲስ መሪ ከህዝቡ ድጋፍን ማግኘት ይፈልጋል። መቼም ፖለቲከኞች፣ መሪዎች እውነትን ላይ አይደለም አገልግሎታቸው ወይም ስራቸው የሚመሰረተው በህዝብ ድጋፍን ላይ ስለሆነ ድጋፍን ሊያስገኝላቸው የሚችለውን የትኛውንም ነገር ከማድረግ ፈጽሞ አይመለሱም። ሰዎች ከፖለቲከኞችና ከመሪዎች እውነትንና ጽድቅን የሚፈልጉ ከሆነ ፈጽሞ ተሳስተዋል። ጽድቅንና እውነትን ይዞ በፍርድ ቤት ውስጥ በፖለቲካ ውስጥ ድጋፍ ማግኘት ፈጽሞ የማይቻል ነገር ነው። ስለዚህ ይሄም ሰው ይሄንን ስለሚያውቅ ህዝቡን ደስ የሚያሰኘው ነገር ከማድረግ ይልቅ እውነተኛውን ነገር ለማድረግ ራሱን አሳልፎ ፈጽሞ አይሰጥም። ይሄ የፖለቲከኞች ባህሪ አይደለም። ሁልጊዜም ሰፊውን ህዝብ ደስ የሚያሰኝ ነገር በማድረግ
ሰፊውን ህዝብ በማስከተል ስልጣናቸው በዛ በሰፊው ህዝብ ድጋፍ ማቆየት ነው የሚፈልጉት። ይሄ ደግሞ የፖለቲካ ባህሪ ነው። በመጀመሪያም ፖለቲከኞች በህዝብ ይሁንታና ምርጫ ወደ ስልጣን ስለሚመጡ በተለይ በዚህ ዘመን ያ ህዝብ እንዳይከዳቸው ያ ህዝብ የሚፈልገውን ነገር ከማድረግ ውጪ የሚደረገው ነገር እውነት ነው፣ የሚደረገው ጽድቅ ነው፣ የሚደረገው ፍትህ ነው ለሚለው ነገር ግምት አይሰጡም። ይሄን ሰው ሐዋርያ ጳውሎስ የተከሰሰበት ነገር ሐሰት እንደሆነ በሚገባ ይረዳል፣ ያውቃል። ለሐዋርያ ጳውሎስ ደግሞ መመስከርና ለሐዋርያ ጳውሎስ ፍትህን መስጠት የአይሁዶችን ድጋፍ ስለሚያሳጣው ጭንቅ ውስጥ የገባ ነው የሚመስለው። ስለዚህ ሐዋርያ ጳውሎስን ቢቻለው በፈቃደኝነቱ አሳልፎ መስጠት ይፈልጋል። ስለዚህ ሐዋርያ ጳውሎስን ይሁንታ በዚህ ስፍራ ላይ ሲጠይቅ ነው የምንመለከተው። በግልጽ በህዝቡ ፊት ሲጠይቀው ነው የምንመለከተው። ድጋፍ ለማግኘት ሐዋርያ ጳውሎስን አሳልፎ ለመስጠት ዝግጁ ነበረ። ምክንያቱም ድጋፍ ነው እሱን በስልጣን ላይ የሚያቆየው እውነትንና ጽድቅን የሚከተሉ ከእግዚአብሔር የተላኩ ከእግዚአብሔር የተጠሩ እግዚአብሔርን ለማገልገል የወጡ ሰዎች ነበሩ። ይሄንን እውነትና ጽድቅን ማውጣት የነበረባቸው ሃይማኖተኞች ግን በሐሰት ሰዎችን እየከሰሱ እየገደሉ የእግዚአብሔርን አዲስ መንገድ እየተቃወሙ በዚህ ደረጃ ላይ የደረሱ ሃይማኖተኞች ስለሆኑ እነሱም እንደ ፖለቲከኞቹ ከእውነት ወድቋል። እውነት የሚፈለግበት ቦታ ላይ ህግ መከበር የእግዚአብሔር ህግ መከበር ያለበት ቦታ ላይ ያልተከበረ በፖለቲካ መሪዎች ይከበራል ወይ ተብሎ አይጠበቅም። ምክንያቱም ፖለቲከኞችን በስልጣናቸው ላይ የሚያቆየው ጽድቅንና ፍትህን ማድረግ አይደለም፣ የህዝብ ድጋፍ ነው። ስለዚህ የህዝብን ድጋፍ ለማግኘት ፖለቲከኞች ሁልጊዜም የኮንሲኮንሲያቸው የሚባሉ ድጋፍ የሚያገኙበትን ወይም ለነሱ ስልጣን መቆየት ምክንያት የሚሆነውን ወይ በመሳሪያ ተዋግቶ ወይ በድምፅ ከፍተኛ ድምፅ ሰጥቷቸው ስልጣን ላይ ሊያቆያቸው የሚችላቸውን የሰዎች ፍላጎት ለማሟላት የትኛውንም ነገር ያለ ገደብ ለማድረግ የተዘጋጁ ሰዎች ናቸው። ይሄንን ከዚህም አሁን በዚህ ስፍራ ላይ ከ2000 ዓመታት በፊት በሮማ በነበረው ግዛት ውስጥ ይሄ አዲስ የመጣው መሪ ሐዋርያ ጳውሎስ እውነተኛ እንደሆነ ክስ እንደሌለበት በደል እንደሌለበት እያወቀ ለሰፊው ህዝብ አሳልፎ ለመስጠት ጌታ ኢየሱስንስ ቢሆን ከደሙ ንጹህ ነኝ ብሎ አይደለም እጁን ታጥቦ ሄሮድስ አሳልፎ የሰጠው? ከደሙ ንጹህ ነኝ ይሄ ሰው በደል የለበትም ብሎ እየመሰከረ እግዚአብሔር በሚስቱ በኩል እንኳን በህልም ሳይቀር እየተናገረው ህዝቡን ስለፈራ ብቻ ድጋፍ እንዳያጣ ብቻ የንጹሁ ሰው ደም እንዲፈስ አድርጓል። ይህንኑ ፖለቲከኞች ሲያደርጉ ነው የኖሩት በሮማ መንግስት። ዛሬም ቢሆን ፖለቲከኞች ከዚህ ውጭ ሊሆኑ ፈጽሞ አይችሉም። የእግዚአብሔርን ህግና ደንብ ጠብቆ ይሰራሉ፣ ይኖራሉ፣ ያገለግላሉ ብላችሁ አትጠብቁ። በየትኛውም ዴሞክራቲክ ይሆን በየትኛውም አብሶሉትሊ ሞናርኪ ይሁን በየትኛውም ስርዓት ውስጥ ያሉት ፖለቲከኞች ትልቁ ነገራቸው ከህዝብ የሚገኘው ድጋፍ ነው። ስለዚህ ይሄ ድጋፍ ያስገኝልኛል ወይስ አያስገኝልኝም ነው ዋናው ነገር እንጂ ይሄ ጉዳይ ከእግዚአብሔር ቃል አንጻር ወይንም ከህግ አንጻር ከእውነት አንጻር ያስገዳል ወይስ አያስገድም የሚሉት ምናልባት 1% ሊሆኑ ይችሉ ይሆናል። ያንንም እኔ እጠራጠራለሁ። ምክንያቱም ያንን ያደረጉ ቀን የህዝብን ድጋፍ ያጡ ቀን የህዝብን አጀብ ያጡ ቀን ከስልጣናቸው ስለሚወርዱ እሱ ለአደጋ ስለሚሆንባቸው ያንን ሲያደርጉ ነው የምንመለከተው። የሚያሞግሳቸውን ከፍ ከፍ የሚያደርጋቸውን ሰዎች ነው የሚፈልጉት። ህዝበኝነት አደጋው ይሄ ነው። ህዝብን ደስ ለማሰኘት እንጂ ለእውነት ለመኖር ለጽድቅ ለመኖር እብን ወደ ስልጣን ያመጣቸውን ህግ እንኳን ለመጠበቅ ደንታ አይኖራቸውም። ስለዚህ በዚህም ስፍራ ላይ ያለው ይህ ሰው የአይሁድን ድጋፍ ለማግኘት ሐዋርያ ጳውሎስ ተመልሶ እግዚአብሔር ከሞት ያዳነውን ቦታ ላይ ወደ ኢየሩሳሌም ወደ ኋላ እንዲመለስ ሲጠይቀው ነው የምንመለከተው። ወደ ኋላ እንዲመለስ ትሄዳለህ ወይ ወደ ኢየሩሳሌም በፈቃደኝነት? ይሄንኑ የምትናገረው ነገር እዛ ሄደ እንድትፋረድ ትወዳለህን ብሎ መለሰለት። ጳውሎስ ግን ይፋረድ ዘንድ
በሚገባኝ በቀሳር ፊት ወንበር ፊት እቆማለሁ። አንተው ደግሞ ፈጽመህ እንደምታውቀው አይሁድ ምንም አልበደሉም። እንዲሁም በድሮ በድዬ ወይንም ሞት የሚገባኝ ነገር አድርጌ እንደሆነ ከሞት ልድን አልልም። እነዚህ የሚከሱኝ ክስ ከንቱ እንደሆነ ግን ለእርሱ አሳልፎ ይሰጠኝ ዘንድ ማንም አይችልም። ወደ ቄሳር ይግባኝ ብያለሁ አላቸው። በዚያን ጊዜም ፊልስጤስ ከአማካሪዎቹ ጋር ተማክሮ ወደ ቄሳር ይግባኝ ብለሃል፣ ወደ ቄሳር ትሄዳለህ ብሎ መለሰለት። የፊልስጤስ አገልግሎት እዚህ ጋር አበቃ። ሐዋርያው ጳውሎስ በፍጹም እኔ ወደ ኋላ መመለስ አልችልም፣ እንዲያውም ይሄ ጉዳይ ከአቅሜ በላይ ከሆነ ወደ ሮም ወደሚገኘው ወደ ንጉሱ ወደ ቄሳር አቤት ብያለሁ፣ ይግባኝ ብያለሁ፣ በእርሱ ፊት ሄጄ እቆማለሁ ብሎ ሲናገር ነው የምንመለከት። ይሄን ሲናገር ሐዋርያ ጳውሎስ ምሽት ላይ ጌታ ኢየሱስ ክርስቶስ መጥቶ ኢየሩሳሌም ላይ ያለ ሌሊት ላይ መጥቶ የተናገረው ልብ ይለዋል። ምንድን ነው ያለው? ባሪያዬ ጳውሎስ ሆይ አይዞ በርታ፣ በኢየሩሳሌም ምስክር እንደሆንከኝ እንዲሁ ደግሞ የትሆንልኛለህ፣ ኢየሩሳሌም ላይ ምስክር ትሆንልኛለህ ብሎ እንደተናገረው ሐዋርያ ጳውሎስ ይግባኝ በማለቱ ምክንያት በዚህ በአገረ ገዢው ወጪ በቀጥታ ከነ አጃቢዎቹ በቀጥታ ከአግሮት ከሚያገለግሉት ጋር በቀጥታ ወደ ኢየሩሳሌም የሚሄድበትን ሁኔታ እሱ ራሱ በይግባኙ በር ሲከፍት ነው የምንመለከተው። ስለዚህ የጌታ የኢየሱስ ክርስቶስ በሮማ ትመሰክርልኛለህ ያለው ታገለግለኛለህ ያለው በልቡ በመኖሩ ምክንያት በቀጥታ ወዴት ነው ሲያመለክት የምንመለከተው? ወደ ሮማ ሲያመለክት ነው የምንመለከተው። አቤት በማለቱ ምክንያት የመንገዱን ወጪ የሚችለው ግን መንግስት ነው። አሁን እስረኛ በመሆኑ ምክንያት እርሱንም እርሱን የሚያገለግሉትንም አብሮት ያሉትንም አጃቢዎች በቀጥታ መንግስት ወደ ንጉሱ ወደ ዋናው ቄሳር ይልከዋል። የሮማ መንግስት አደረጃጀትን በምንመለከትበት ጊዜ አንድ ሶስት አራት መዋቅሮች አሉት። በዚህ ስፍራ ላይ እንደምንመለከተው በመጀመሪያ በከተሞች ላይ ሻለቆች አሉ፣ ጸጥታን የሚያስከብሩ። ሐዋርያ ጳውሎስ በሻለቃ ነው በመጀመሪያ ደረጃ ከሞት ሄዳ ነው እነዛ ወታደሮችን አዘው 470 ወታደሮችን አዘው ይህንን ሐዋርያ ጳውሎስ ያለ ህግ እንዳይሞት ሲከላከል እንመለከታለን የከተማ ውስጥ። ከሱ ቀጥሎ ደግሞ አገረ ገዢዎች አሉ። አገረ ገዢ ማለት አንድን ዲስትሪክት ወይም የተወሰነ ስፍራን የሚገዙና ከዛ ከሻለቃው በላይ የሆኑ ውሳኔዎችን የሚሰጡ ሰዎች ናቸው። ሶስተኛው ንጉሶች አሉ፣ ብዙ ዲስትሪክቶችን የሚገዙ በኋላ እንመለከታለን። እነ አግሪጳ ያሉ ንጉሶች አሉ። ሶስተኛ መዋቅር ነው። አሁን ሐዋርያ ጳውሎስ ቀጥታ አፕላይ ያደረገው ማድረግ የነበረበት ንጉሱ ጋር ነበረ። ነገር ግን እሱ በቀጥታ ያደረገው ቄሳር ጋር ወደ ሮም ነው። ንጉሱ በዚሁ አደባባይና ዙሪያ ላይ ነው የሚኖረው። ስለዚህ ሻለቃ አለ፣ አገረ ገዢ አለ፣ ንጉስ አለ። የመጨረሻው ውሳኔ ሰጪ ደግሞ ማን ነው? ቄሳር አለ። ስለዚህ ሐዋርያ ጳውሎስ የአንድ ግለሰብ ጉዳይ ከታች ከሻለቃ ጀምሮ እስከ ላይ የመጨረሻው የሮማ ግዛት ቄሳር ድረስ እንዲሄድ ይህንን ጉዳይ ትኩረት እንዲያገኝ ያደረገው እግዚአብሔር ነው። በእነዚህ መዋቅሮች ሁሉ ሐዋርያ ጳውሎስ በሚቀርብበት ጊዜ ገና ሲለወጥ እግዚአብሔር ሲለውጠው ከጌታ ከኢየሱስ ክርስቶስ ጋር ሲናገር ገና በነገስታት በአለቆች ፊት ስንት መከራን እየተቀበለ ስለ እኔ ምስክር እንዲሆን ነግሬያለሁ ያለው ቃል ይፈጸም ዘንድ ጳውሎስ ለፍርድ በቆመበት ስፍራ ሁሉ ላይ ወንጌልን እየሰበከ የዳነበትን መንገድ እየተናገረ ኢየሱስ ክርስቶስ አዳኝ እንደሆነ እየተናገረ እየሰበከ እንደቆየ ወይንም እንደሚቆይ የክርክራቸውም ዋና አጀንዳ ኢየሱስ እንደሆነ ይሄ አገረ ገዢ ለሚመጣው ለአግሪጳ ሲመሰክር ነው የምንመለከተው። ስለዚህ ሐዋርያ ጳውሎስ አቤቱታውን በቀጥታ ለቄሳር በማመልከቱ ምክንያት ከዚህ በኋላ ማንም የእሱን ጉዳይ የማየት ስልጣን የለውም። ስለዚህ ከአገረ ገዢውም በላይ ሆኗል የእሱ ጉዳይ። ስለዚህ ውሳኔ የሚሰጠው ቄሳር ስለሆነ፣ ስለዚህ አንተ ወደዛ ካመለከትክ አሁን ምንም ማድረግ አልችልም፣ እኔም ወደዛ እልካለሁ ሲል ነው የምንመለከተው። ወዴት እልካለሁ? ወደ ሮም። ወደ ሮም እየላከው ያለው በእነዚህ ሰዎችና ከሳሾችና በፈራጆቹ አማካይነት ጌታ ኢየሱስ ራሱ እንደሆነ ጌታ ኢየሱስ ክርስቶስ በሌሊት
በተከሰሰበት በኢየሩሳሌም ሐዋርያ ጳውሎስ ጋር መጥቶ ጳውሎስ ባሪያዬ አይዞ በርታ በኢየሩሳሌም ምስክር እንደሆንከኝ እንደው ደግሞ በቦር በሮም ለኔ ምስክር ትሆና ወገኖቼ እግዚአብሔር ባስቀመጠን ስፍራ ላይ ሁሉ ኢየሱስ ክርስቶስ የሚጠብቅብን ነገር ክርስቶስን ያመነን እንደሆነ ለምስክርነት ያስቀመጠን አውሮፓ የምትኖሩ አሜሪካ የምትኖሩ ኤሲያ ውስጥ የምትኖሩ አፍሪካ ውስጥ ያላችሁ አዲስ አበባ ውስጥ ያላችሁ በተለያዩ ከተሞች ውስጥ ያላችሁ እግዚአብሔር ዳርቻና እድሜ ሰጥቶን የትኛውም ስፍራ ላይ የምንኖር ክርስቶስ ኢየሱስን የምናውቅ ሰዎች ሁሉ እግዚአብሔር በሕይወት የሚያኖረን በዛ ስፍራ ላይ የሚያኖረን ለሱ ምስክር እንድንሆን በተለያየ ስፍራ ላይ የምናገለግል በተለያየ ስፍራ ላይ የምንሰራ በተለያዩ ስራ ዘርፎች ያለን ሰዎች ከሰዎች ጋር ባለን ግንኙነት ውስጥ ትልቁና ዋናው ነገር መልእክታችንን ኢየሱስ ክርስቶስን ለሰዎች ማቅረብ ነው። ይህንን የማናደርግ ከሆነ እድሜያችን፣ ጉልበታችን፣ አቅማችን፣ እውቀታችን፣ ህይወታችን እንዲሁ በከንቱ የሚያልፍና እግዚአብሔር የሰጠንን እድሎች ባለመጠቀማችን ምክንያት እድሎቹን የሰጠን እግዚአብሔር ነገ የሚጠይቀን ተጠያቂዎች እንሆናለን። ጳውሎስን ኢየሱስ ያለው ከእስር ቤት አስፈታሃለሁ አይደለም፣ ከመከራ ላይ አወጣሃለሁ አይደለም። ከእስር ቤትም አላስፈታውም፣ ከመከራም አላወጣውም። በአጃቢዎች በእነዚህ ሰፊው ህዝብ እየተፋበት ኢየሱስ ክርስቶስ ከጳውሎስ ይጠብቅ የነበረው ስለ ኢየሱስ ክርስቶስ ምስክር እንዲሆን ስለ ኢየሱስ ክርስቶስ ምስክር የምንኖረው ክርስቶስ ኢየሱስን ለክርስቶስ ኢየሱስ ምስክር እንድንሆን ስለ እሱ እንድንናገር ነው። የመኖራችን ምክንያት የመለወጣችን ምክንያት የመዳናችንን ምክንያት አንድ ነገር እንገራችሁ። አንድ ምስጢር እግዚአብሔር እኛ ከዳንበት ጊዜ ይልቅ ደስ የሚሰኘው እኛ መስክረን ሰዎች ሲድኑ ነው። ይሄ እውነት ነው እና መጽሐፍ ቅዱሳዊ ነው። አንድ ሰው ቢድን ይላል በሰማይ በምድር ላይ አንድ ሰው የዳነ ቀን በሰማይ ፌሽታ ይሆናል፣ ምስጋና ይሆናል፣ ክብር ይሆናል። ለምን? ያ አንድ ሰው የእግዚአብሔር ልጅ የሆነው የኢየሱስ ክርስቶስ ንጹህ ደም የፈሰሰበት ስለሆነ እግዚአብሔር ከኢየሱስ ክርስቶስ ደም በላይ የሚያከብረው ነገር ስለሌለ አንድ ሰው በክርስቶስ ኢየሱስ ደም አምኖ በክርስቶስ ኢየሱስ አምኖ በዛ ደም ታጥቦ ከሲኦል ወደ ሕይወት ሲመጣ እግዚአብሔር ታል በእግዚአብሔር ዘንድ ታላቅ ደስታ ይሆናል። ታላቅ ደስታ የሆነው በቤተ ክርስቲያን ተሰብስበን ተአምራትና ድንቅ ስለተደረገ አይደለም። ታላቅ ነገር የሚሆነው በምታት በድግምት በሆነ ነገር ገንዘብ ከሰማይ ስላወረድን አይደለም። ታላቅ ነገር የሚሆነው ሽባ ስለተተረተረ አይደለም። እውር ስለበራ አይደለም። ይህ ተአምራት ደንቆሮ ጆሮ ስለተከፈተ አይደለም። እነዚህ ነገሮች በሙሉ ተሰብስበው የሞተው በሕይወት ይኖር ዘንድ ወደ ኢየሱስ ክርስቶስ ሰዎችን ማምጣት ሲችሉ ነው። ያን ጊዜ ነው ኢየሱስ ክርስቶስ ደስ የሚሰኘው። ያን ጊዜ ነው እግዚአብሔር ደስ የሚሰኘው። ያን ጊዜ ነው መላእክት በጌታ በኢየሱስ ክርስቶስ በእግዚአብሔር ፊት እግዚአብሔርን እያከበሩ ከፍ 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 የሚያደርጉት በአንድ ሰው መዳን። ጌታ ኢየሱስ ክርስቶስ በኢየሩሳሌም እንደመሰከርክልኝ ሰዎች እንዲድኑ የምስራቹን እንደተናገርክ ሰምተው እንዲድኑ እንደተናገርክ በሮም ደግሞ እንዲድኑልኝ ስለምፈልግ ወደዛ ትሄድልኛለህ፣ አይዞህ በርታ። ልንገራችሁ፣ ባላችሁበት ቦታ እግዚአብሔር ይፈልጋችኋል። እግዚአብሔር የሚፈልጋችሁ ለጌታ ለኢየሱስ ክርስቶስ ምስክር ትሆኑ ዘንድ። ምን ያህል ነው ምስክር ይሆን ነው? ጊዜያችንን የምናጠፋባቸው በቤተ ክርስቲያን ውስጥ እጅግ ይህንን እንዳናደርግ እጅግ በርካታ ሰይጣን የተበተባቸው በርካታ ነገሮች አሉ። በተለይም ቤተክርስቲያን እያደገች እየሰፋች በሰው ቁጥር እያደገች ስትሄድ የወንጌል አገልግሎት ነገር መሬት ላይ ይቀመጥና ሰው ሁሉ በአደረጃጀት ጉዳይ ውስጥ ገብቶ ነፍስ ተኮር የነበረው አገልግሎት መዋቅር ተኮር ሆኖ መዋቅርን ስናገለግል እንኖራለን። ጉዳያችን ከመዋቅር ከህጎቻችን እና ከስርዓቶቻችን ጋር ይሆናል። ከዚህ የተነሳ የወንጌል ስራ ይቆማል። እግዚአብሔር በህዝብ የሚያሳድገን ያንን ህዝብ ኮትኩተን ወንጌል እንዲሰሩ ለማድረግ ነው እግዚአብሔር በእጃችን ሰው የሚሰጠው። ምክንያቱም የወንጌል አገልግሎት የአገልጋዮች አገልግሎት አይደለም፣ የምእመኑ አገልግሎት ነው፣ የዳነ ሰው ሁሉ አገልግሎት ነው። ስለዚህ ያ የዳነው ሰው ሁሉ የምስራቹን ለሌሎች በመናገር ወደ እግዚአብሔር መንግስት ሰዎችን እንዲያመጡ እኛ እንድናበቃ ነው የተጠራ ነው። የእግዚአብሔር ሰዎች የሆንን መዋቅሮቻችንን ዘርግተን ከዘነዛ መዋቅሮች ተተብትበን እርስ በርስ ስንጠላለፍ ይህ የመንግስቱ ስራ ይህ የወንጌል ስራ ይቀራል። ከዚህም የተነሳ ቤተክርስቲያን ከተልእኮዋ ትወጣና ደረቅ ሆና
እግዚአብሔር መንፈስ የሌለበት እግዚአብሔር ሥራ የማይታይበት የሰው ሥርዓትና ወግ የበረታበት ስለምትሆን ጌታ ኢየሱስ ክርስቶስ በቤተ ክርስቲያን ከዚህ የተነሳ ያድጋል። እንንቃ ወገኖች፣ የተጠራ ነው፣ የተማር ነው፣ የተለወጥ ነው፣ የሰለጠን ነው። ዲግሪዎች፣ ዲፕሎማቶች፣ ማስተርሶች፣ ፒኤችዲዎች ቢኖሩን ትልቁና ዋናው ነገር ይሆናል የወንጌል አገልግሎት፣ ካልሆነ በስተቀር ስተናል። ይሆናል የወንጌል አገልግሎት። የትኛውንም አገልግሎት እናገልግል፣ መቼም ሰዎችን ነው የምናገለግለው። ሰዎችን ለዚህ አገልግሎት ነው ማብቃት ያለብን። በመንፈሳዊ ህይወት የምናሳድጋቸው ሰዎች ማደጋቸው የሚገለጠው ለሌሎች ባላቸው ለጠፉት ባላቸው ርኅራሄ ነው። የክርስቶስ ኢየሱስን ልብ ሙሉ ለሙሉ በመላበስ ወንጌል እንዲሰብኩ ነው። ስለዚህ ጌታ ኢየሱስ ክርስቶስ በሐዋርያ ጳውሎስ ላይ ያለው ዓላማ ዛሬ በእኔና በእናንተ ላይ አለ። በእያንዳንዳችን ላይ ይህ ዓላማ ነው ያለው። ከዚህ ውጭ እንድንኖር እግዚአብሔር አልጠራንም። የወንጌል አገልግሎት ገና ያላኑ የወጣቶችና በእድሜ ለጋና ወጣቶች ወይም በእግዚአብሔር ቤት ውስጥ ወጣቶች የሆኑ ስሜታውያን አገልግሎት አይደለም። የወንጌል አገልግሎት የበሰለ ያደጉ የእግዚአብሔር ነገር የገባቸው እግዚአብሔር ቅድሚያ የሚሰጠውን ነገር ለይቶ ያወቁ የሚያውቁ ሰዎች አገልግሎት ነው። ስለዚህ የትኛውም አገልግሎት ከዚህ ከወንጌል አገልግሎት ወደኋላ የሚያሰኘን ከሆነ እሱ ጤናማ አገልግሎት አይደለም። በዚህ ዓመት ስንት ሰው ለስንት ሰው መሰከር? መንገዳችን ሰው ነው፣ ገበያችን ሰው ነው፣ ስራ ቦታችን ላይ ሰው ነው፣ በወጣንበት ስፍራ ሁሉ ላይ ሰው ነው ያለው። ወገኖች ልጠይቃችሁ፣ ስንት ለስንት ሰው ተናገር? ስንት ሰው እግዚአብሔር እኮ በመኪና ስንሄድ በአውሮፕላን ላይ ስንበር አጠገባችን ሰው የሚያስቀምጠው እኛ የምስራችሁን ለዛ ሰው እንድንናገር ነው። እኛ በተዘጋጀን ጊዜ እንዴት እንደምንናገር እግዚአብሔር መንገድን ያዘጋጅልናል። ስለዚህ የተጠራንበት ዓላማ ይሄ እንደሆነ ማወቅ አለብን። ጳውሎስን ምንም ነገር አላለው። ሰው ፈውስልኝ አላለው። ገንዘብ አምጣልኝ አላለው። ታምራት አድርግልኝ አላለው። ድንቅ አድርጋልኝ አላለው። ይህን ህዝብ ባርክልኝ አላለው። ያለው ነገር ለእኔ ምስክሬ ትሆንልኛል፣ በኢየሩሳሌም ምስክሬ እንደሆንክል። ሐዋርያ ጳውሎስ እኮ በኢየሩሳሌም ምስክር የሆነው ታስሮ በአደባባይ ላይ ቆሞ ጌታ ኢየሱስ ክርስቶስ እንዴት እንዳዳነው እንዴት በህይወት እንደኖረ ሲናገር ነው። ሐዋርያ ጳውሎስ እኮ የመሰከረው አይሁድ እንደሆነ፣ ቀናተኛ እንደሆነ፣ ቤተ ክርስቲያንን እንዳሳደደ፣ ብዙዎችን እንዳሳሰረ፣ ከዚህም የተነሳ በሽማግሌዎች ዘንድ ተአማኒነትን ስላገኘ ፍቃድ ወስዶ ሌሎችን በደማስቆ ያሉትን አስሮ አምጥቶ ለማሰቃየት እስጢፋኖስ ከገደለ ከተስማማ ከሞተ በኋላ ለማሰቃየት ሲሄድ መንገድ ላይ ጌታ ኢየሱስ ክርስቶስ እንደተገናኘው እንዳናገረው እንደላከው አንዲትም ሳይቀር ሳያፍር በእነዛ ሰዎች መካከል ሲመሰክር እብድ የሆኑ ነው ሊነሱ የተቻሉ። ያለው ነገር ምንድን ነው? በኢየሩሳሌም ሰዎች ስላልሰሙኝ ኢየሱስ ክርስቶስ በሌሊት መጥቶ አበረታኝ። ምን አለኝ? ወደ ሩቅ ወደ አሕዛብ ሄደ እንድትመሰክርልኝ እልካሃለሁ አለው። ለአይሁዶች በጣም ከፍተኛ ድፍረት ነው ይሄ ንግግር ከሁሉ በላይ። ምክንያቱም አይሁዶች ራሳቸውን ብቻ የእግዚአብሔር ሰው አድርጎ የሚቀበሉ ሰው ደግሞ እግዚአብሔር የሰጠውን ተስፋ ቃል ለመውረስ በመጀመሪያ ደረጃ ኢቭን ያመኑ አይሁዶች ሳይቀሩ በመጀመሪያ ወደ ይሁድነት መምጣት እንዳለ መገረዝ እንዳለባቸው፣ ያንን ወደ ይሁድነት ከመጡ በኋላ የተስፋ ቃል ፍጻሜ የአይሁዶች የተሰጠስ ነው፣ በዛ በኩል ነው ማግኘት የምትችሉት የሚል እምነት ስለነበራቸው እሱ በሩቅ ሄደ ወንጌልን ሰብኮ በዛም ወደ እግዚአብሔር አመጣለሁ የሚለው ቃል ወይም አባባል ለነሱ ፈጽሞ ተቀባይነት የሌለው ነገር ግን የእግዚአብሔር የሚሰራበት ሰዎችን የሚያድንበት አዲስ መንገድ እንደሆነ በዛ በመበሳጨት ነው። በዚህ አይነት መልክ ነው የመሰከረላቸው። ለነሱ ብቻ አይደለም፣ ለነሱ ብቻ ሳይሆን ለፊልስጤስም በዚሁ መልክ ወንጌል ሲሰብክለት ነው የምንመለከተው። በታሰረበት ስፍራ ላይ ሲመጣ እግዚአብሔር እንዴት እንደሚያድን ስለ ጽድቅ፣ ስለ ፍርድ፣ ስለ ድነት ክርስቶስን መሰከረለት ይላል። መሰከረለት ስለ መንፈሳዊ ህይወት፣ ስለ ክርስቶስ ኢየሱስ ማዳን ሲመሰክር ነው የምንም አያፍርም። በኢየሱስ ክርስቶስ በሰዎች ፊት በሚያፍሩባቸው ሰዎች እሱ ራሱ እንደሚያፍርባቸው ይናገራል ጌታ ኢየሱስ ክርስቶስ። እኔ ኢየሱስ ክርስቶስ ከሚያፍርብን በእርሱ ፊት ቀርበን ደግሞ እኛ ከምናፍር እግዚአብሔር በሰጠን ጊዜ እንደ ሐዋርያ ጳውሎስ ወንጌልን እንስበክ።
ስለዚህ ሐዋርያ ጳውሎስ ምንድነው ያለው? ይሄንን በልቡ ይዞ ፊልስጦስ በልቡ ይዞ በቀጥታ እኔ መፋረድ ያለብኝ በንጉሱ ጋር አይደለም በቄሳሩ ጋር ነው አለ። ቄሳር ከንጉስ በላይ ነው። የመጨረሻው ስልጣን እርከን ቄሳር ነው። ቄሳር ነው። እንደውም ሰዎች ለሮማ መንግስት መገዛታቸውን የሚያረጋግጡበት መንገድ በሮማ ዘመን ቄሳሩ ፊት እጣን በማጠን ቄሳሩን በማምለክ ነው። ስለዚህ የመጨረሻው ስልጣን የቄሳሩ ስልጣን ስለሆነ በቀጥታ ወደ ቄሳሩ ነው ወደ ሮም ያመለከተው። ከዚህ የተነሳ ይሄ ሰው ምንም ሊያደርግ አልቻለም። ከዚህ ምን አለው? በቃ አንተ እልክሃለሁ ትሄዳለህ። ከዛም በኋላ ምን ሆነ? ከጥቂት ቀናትም በኋላ ንጉስ አግሪጳ በርቄንም ለፊልስጦስ ሰላምታ እንዲያቀርበው ወደ ቄሳሪያ ወረደ። በዛም ብዙ ቀን ስለተቀመጠ ፊልስጦስ የጳውሎስን ነገር ለንጉሱ እንዲህ ብሎ ተረከለት። ከመጀመሪያው ጀምሮ አሁን ንጉስ መጣ። ይሄ አዲስ አገረ ገዢ ስለሆነ የአጠቃላይ የተለያዩ አካባቢዎች ገዢዎችን የሚገዛ ንጉስ ወደዚህ ወደ አዲሱ አገረ ገዢ ሰላምታ ሊሰጣው እንኳን ደስ አለህ ሊለው ወደዚህ እንደመጣ መጻፋችን ይናገራል። አግሪጳ የተባለው ንጉስ ሲመጣ ይሄ አዲሱ አገረ ገዢ ስለ ጳውሎስ ሲተር የጳውሎስ ጉዳይ እኔ በመሪዎች ውስጥ እግዚአብሔር ትልቅ ነገር አድርጎ እንዳስቀመጠ ነው የማስተውለው። በዛን ዘመን በጣም በርካታ ሰዎች የታሰሩ ሊኖሩ ይችላሉ፣ ሽፍቶች ሊኖሩ ይችላሉ። ወይኒ ቤት ውስጥ የማይታሰር ሰው የለም። ግን ጳውሎስ ኢሹ ነበር በመሪዎቹ መካከል። እግዚአብሔር ሞገስ ስለሰጠው እግዚአብሔር ስላከበረው አገልጋዩን የሚያከብር የሚያከብሩትን የሚያከብር በእነዚህ ባሰሩት ገዢዎቹ ልብ ውስጥ ስላከበደው እንግዳው ንጉሱ በመጣበት ጊዜ ሲተርክለት ስለ ጳውሎስ እንመለከታለን። እንዲህ አለ፣ በዚያም ብዙ ቀን ስለተቀመጥኩ ፊልስጦስ የጳውሎስን ነገር ለንጉሱ እንዲህ ብሎ ገለጠ። ፊልስጦስ አስሮ የተወው አንድ ሰው በዚህ አለ። በኢየሩሳሌም ሳለው የካህናት አለቆችና የአይሁድ ሽማግሌዎች ይፈርድበት ዘንድ እየለመኑ ስለ እርሱ አመለከቱኝ። እኔም ተከሳሹ በከሳሾቹ ፊት ለፊት ሳይቆም ለተከሰሰበት መልስ ይሰጥ ዘንድ ፈንታ ሳያገኝ ማንም ቢሆን አሳልፎ መስጠት የሮማ ስርዓት አይፈቅድም ብዬ መለስኩላችሁ። ምን አይነት የሰለጠነ የሮማ ስርዓት ነው! ሰው ተከሶ ከፊት ለፊት መጥቶ ለተከሰሰበት መልስ ሳይሰጥ የማይገደልበት ስርዓት እንደሆነ ያንን ህግን እንደሚያስከብር በዚህ ስፍራ ላይ እንመለከታለን። ይህ ሲባል ግን ለአይሁዶች ኤክሰፕሽናል የሆነ የተሰጣቸው ስልጣን እንዳለ ማስታወስ አለብን። እርሱም ምንድን ነው? እርሱም አይሁዶች ስለ ሃይማኖታቸው ጉዳይ፣ ስለ ይሁድነት ጉዳይ በህጋቸው መሰረት ሃይማኖታቸው በሚፈቅደው መሰረት በአማኞች ላይ እርምጃ እንደወስዱ ህግ ፍቃድ ሰጥቷቸዋል የሮማ መንግስት። ከዛ ውጪ የሆነ ዜጋ ግን ያለ ፍርድ እንደማይሞት ስለ ራሱ ሳይናገር እንደማይሞት እኔ ምን አርገ አስረግጬ ለከሳሾቹ ነገርኩ። ሰው ምን ሳይሆን ለፍርድ ሳይቀርብ ጥፋተኛ የሆነ ሰው ለፍርድ ሳይቀርብ ስለ ራሱ ሳይከላከል ሊገደል የማይችልባት ሮማ ነበረች ዛሬ 2000 ዓመት። በጣም የሚያሳዝነው ግን ያለመታደል ሆኖ ዛሬ በአገራችን ያለ ፍርድና ያለ ፍትህ የሚሞቱ እጅግ በጣም በርካታ ሰዎች አሉ። በጀማ ፍርድ ልክ በሮማ ላይ ጳውሎስን ለመግደል እንደተነሱት አክራሪ ሃይማኖተኞች ዛሬ በተለያዩ አክራሪዎች በየቦታው ያለ ፍትህ ያለ ፍርድ የሚሞቱ በጣም በርካቶች ናቸው። እንደ ሻለቃው ህግን ማስከበር የሚገባቸው እንደ አገረ ገዢዎቹ እዚህ ስፍራ ላይ የሮማን ህግ ለማስከበር እንደሚገባው እንደሚናገረው ማስከበር የሚገባቸው ሻለቆች፣ አገረ ገዢዎች፣ ባለስልጣናት፣ ፕሬዚደንቶች፣ ሚኒስትሮች፣ በየስፍራው ያሉት ሰዎች ዛሬ በእውነት ፍትህን ለማቆት የተቀበሉትን ህግና ህገ መንግስት ለማስከበር የቆሙ ሰዎች ሰዎችን በግፍ እንዲገደሉ ሲያደርጉ ለተገደሉት ሰዎች ፍትህን ሳያወጡ ሲቀሩ ሰዎች ሲጮሁ ኦ ኦ ሲሉ እንመለከታለን። በዚህ ምድር ላይ
ታዳ እንደዚህ አይነት ፍትህ በለለበት ምድር ላይ እግዚአብሔር እንዴት አይቆጣ እንዴት ፍርድን አያመጣ እንዴት ጥፋትን አያመጣ እንዴት ጥፋትን ሰዎች የተቀበሉት ህግ አማን ብሎ የተቀበሉት ህግ እግዚአብሔርም እንደዛው ይቀበላል ስለዚህ በተቀበሉት ህግ እንዲኖሩ እግዚአብሔር ይፈልጋል ለዚህም ነው ህግን የሚያስከብሩ ባለስልጣናትን እግዚአብሔር በየደረጃው የሚያስቀምጠው ድሆችን ምስኪኖችን እንዲጠብቁ ጉልበተኞች ጉልበት የሌላቸውን እንዳይገሉ ልክ ሻለቃው ወታደሮቹን ልኮ ብቸኛ የሆነውን ጳውሎስን ሺህ የሚሆኑ ሰዎች እንዳይገሉት እንደተከላከሉ ያ ለመንግስት ምሳሌ ነው እንደተከላከለ ወደፊት እንዲመጣ እንደፈለጉ አሸምቆ ለመግደል የተለያዩ አጋጣሚዎችን ሲፈጥሩ እምቢ እንዳለ በዚህ ስፍራ ላይ ማንም ሰው ነው የሚለው ይህ ነገር በደንብ አንብቡ ማንም ቢሆን ስለዚህ እርሱ አመለከተኝ ይላል እኔም ተከሳሹ በከሳሾቹ ፊት ለፊት ሳይቆም ለተከሰሰበትም መልስ ሳይሰጥ ይሰጥ ዘንድ ፋንታ ሳያገኝ ማንም ቢሆን አሳልፎ መሰጠት የሮማ ስርዓት አይደለም ብዬ መለስኩላቸው ብሎ ሲናገር እንመለከታለን። ይህ ስርዓት የሮማ ስርዓት የኛ ስርዓት ይሁን የኛ ስርዓት ይሁን በአንድ አገር ውስጥ አማኝ ይኖራል ይህ አማኝ ይኖራል የተለያየ እምነት ያላቸው ሰዎች ይኖራሉ እምነት የሌላቸውም ሰዎች ይኖራሉ። ሰዎች ሁሉ ሰው በመሆናቸው ምክንያት በነጻነት መኖር እንዲችሉ በህግ ጥላ ስር መኖር መቻል አለባቸው። ያ ህግ ደግሞ እያንዳንዱን ሰው እኩል መጠበቅ መቻል አለበት። ያንን ማስጠበቅ እንዲችሉ ግን እግዚአብሔር ሁሉ ጊዜም ስልጣንን ለባለስልጣናት ይሰጣል። ባለስልጣናት እግዚአብሔርን የሚያገለግሉት እግዚአብሔርን አወቁም እግዚአብሔርን አላወቁም። እግዚአብሔር እነዚህንም የሰው ዘሮችን ሁሉ በእነሱ በኩል የሚያገለግለው ኃጢአተኞችን ወንጀለኞችን እየቀጡ ሰላማዊ ሰዎችን እየጠበቁ ፍትህን ሲያሰፍኑ ልክ እንደ ሮማ መንግስት። እግዚአብሔር እንደሱ አይነት ስርዓትን በመድራችን ላይ ይስጠን። ያ ስርዓት ሲኖር እኛም በነጻነት ወጥተን እናገለግላለን፣ ሰዎችን በነጻነት እናገለግላለን፣ ወንጌላችንን በነጻነት እንሰብካለን፣ ተጠብቀን እንኖራለን፣ እግዚአብሔርንም ለማገልገል እድል ፈንታ እናገኛለን። ህግ ሳይከበር ሲቀር ሁከትና ብጥብጥ ሲሆን ጦርነት ሲሆን ሰዎች የሚገደሉ ከሆነ ሰዎች ሰዎቻቸው ሲሞቱ ለበቀል ስለሚነሱ በህግ ፍትህን ስለማያገኙ አገሪቷ ብጥብጥ ውስጥ ትገባለች፣ ሁከት ውስጥ ትገባለች። ከዚህም የተነሳ ወንጌል ለማገልገል ሰላም ስለሚያስፈልግ ሰላም ይታጣል። ሰላም እንዳይታጣ ፍትህ መስበን መቻል አለበት፣ ህግ መጠበቅ መቻል አለበት። ስለዚህ እኔም ይሄንን አደረኩና ምን ይላል ለንጉሱ በተገቢው መንገድ አገልግሎቱን መወጣቱን በተለየ መንገድ እየተናገረ እንዳለ በዚህ ስፍራ ላይ እንመለከታለን። ከዚህም የተነሳ ስለዚህም ይላል በዚህ በተሰበሰቡ ጊዜ ሳንዘገይ በመንግሱ በፍርድ ወንበር ተቀምጬ ያንን ሰው ያመጡት ዘንድ አዘዝኩ። ከሳሾቹም በቆሙ ጊዜ እኔ ያሰብሁትን ክፉ ነገር ክስ ምንም አላመጡበትም። ነገር ግን ስለገዛ ሃይማኖታቸው ጳውሎስ ሕያው ነው ስለሚለው ስለሞተው ኢየሱስ ስለተባለው ከእርሱ ጋር ይከራከሩ ነበር። በጣም የሚገርም ነገር ነው። ይሄ ሰው ነው የሚናገረው። የክርክራቸው ትልቁ ጉዳይ ኢየሱስ ክርስቶስ እንደሆነ ይናገራል። ኢየሱስ ክርስቶስን ይሄ ሮማዊ ሰው ምን ብሎ ነው የሚናገረው? ስለሞተው ሰው ነው የሚለው። አያ ሂስቶሪካሊ ኢየሱስ ክርስቶስ ሂስቶሪካሊ በታሪክ ውስጥ የሌለ ሰው አይደለም። ይህ አገረ ገዢ ነው እየመሰከረ ያለው በዚህ ስፍራ ላይ ምን ይያለ ስለሞተው ስለ ኢየሱስ ክርስቶስ። ሐዋርያ ጳውሎስ ግን ሕያው ነው ሲል እነሱ ሞተዋል ስለሚሉት በርሱ ጉዳይ ላይ ይከራከሩ ነበር። ዳት ዘ ጎስፕል ኢየሱስ ሕያው ነው፣ ኢየሱስ ተነስቷል፣ በሱ የሚያምኑትም የዘላለምን ሕይወት ያገኛሉ። እግዚአብሔር ለእስራኤል የሰጠው ተስፋ ፍጻሜ የሚያገኘው በክርስቶስ ኢየሱስ ነው። ኢየሱስ መሲህ ነው፣ መሲሁ ሕያው ነው፣ መሲሁ ተነስቷል ብሎ እሱ ሲናገር እነሱ ግን አልተነሳም ሞተዋል ተብሎ ስለ ኢየሱስ ክርስቶስ ይከራከሩ ነበር ብሎ ይናገራል። የክርክራቸው መነሻ ይሄ ነው። ኢየሱስ ተነስቷል ሕያው ነው ማለቱ ለጳውሎስ ወንጀል አይደለም። የሮማ ሕግ ይሄንን ለማለት ይሄንን በማለቱ ወንጀለኛ አያደርገውም፣ እንዲሞትም የሚያደርግ ጉዳይ አይደለም ብሎ የቀለለ ተራ ጉዳይ እንደሆነ በዚህ ጉዳይ ላይ እንመለ ለማያመኑት የኢየሱስ ክርስቶስ ጉዳይ ተራ ጉዳይ ነው። ለኛ የህይወት የሆነ የኛ ከህይወት በህይወታችን ዘመን ሁሉ የምንኖርለት የምናገለግለው አገልግሎት የሆነ ነገር ግን
ምን ነገር ግን ለነሱ ተራ ጉዳይ ነው። ስለዚህ ክርክራቸው ምን ሚዛን የሚደፋ አይደለም፣ ውሃ የሚያነሳ አይደለም። ስለ አንድ ሰው፣ ስለ ሞተው፣ ስለ ኢየሱስ ነው የሚከራከሩት። ሐዋርያው ጳውሎስ እሱ ያው ነው ይላል፣ እነሱ ግን ያው አይደለም ብለው ሲከራከሩ በዚህ ይከራከሩ ነበር። እኔም ይህ ነገር እንዴት እንዲመረምር አመንትቼ ወደ ኢየሩሳሌም ሄደ በዚያ ነገር ከዛ ልትፋረድ ትችላለህ፣ ሃይማኖታዊ ጉዳይ ነው ማለት ነው አልኩት። ጳውሎስ አውግስጦስ ቄሳር እንዲቆርጥ እስኪቆርጥ ድረስ እንዲጠብቅ ይግባኝ ባለ ጊዜ ወደ ቄሳር እስኪሰደው ድረስ ይጠብቅ ዘንድ አዘዝኩ ብሎ ለንጉሱ ይቅርታ ለአግሪጳ ይህንን ስለ ጳውሎስ ይናገራል። አግሪጳም ፊልስጦስን ያንን ሲሰው እኔ ዳግም እኮ ይሰማው ዘንድ እወድ ነበራል። በጣም የሚገርም ነገር ነው። በጣም ንጉስ ነው ይሄ ሰው። ይሄ ንጉስ አሁን ከጳውሎስ አፍ ስለሚናገረው ነገር ለመስማት ጉጉት አደረበት። This is the work of the Holy Spirit. But ይህንን ሰው ልቡን ያነሳሳው መንፈስ ቅዱስ ነው። መንፈስ ቅዱስ አገልግሎቱ አንዱ የማያምኑ ሰዎች ወደ እግዚአብሔር መንግስት እንዲመጡ መውቀስ ነው፣ መቀስቀስ ነው። ከውጭ ሆኖ ወደ ውስጥ ሳይገባ ከዛ ሰው ጋር ሆኖ ይወቅሳል፣ ስለ ኃጢአት ይወቅሳል። ስለዚህ ይሄ ሰው ስለሚናገረው ነገር ለመስማት ሲጓጓ ነው የምንመለከተው። ሌላው ነገር ምን መሰላችሁ? እግዚአብሔር ሐዋርያ ጳውሎስ ይሰብክ ዘንድ ወይንም ምስክር ይሆን ዘንድ ከቆጠራቸው ሰዎች መካከል አንዱ ንጉስ ነው። አሁንም ሐዋርያ ጳውሎስ በንጉስ ፊት ይቆም ዘንድ እግዚአብሔር ሁኔታዎችን ሲያመሳጭ ንጉስ አግሪጳ ጳውሎስን ለመስማት ልቡ ሲነሳሳ እንመለከታለን። እርሱም ነገ ትሰማዋለህ አለው። በነገውም አግሪጳና በርቄም በብዙ ግርማ መጥተው ከሻለቆቹና ከከተማው ታላላቅ ጋር ወደ ፍርድ ቤት ገቡ። ፊልስጦስን ባዘዘ ጊዜ ጳውሎስን አመጡት። አግያችሁ ከብዙ ህዝብ ጋር ይሄ ብዙ ህዝብ አሁን ወንጌል ሊሰማ ነው። ከማን? ከጳውሎስ ከንጉሱ ጋር። ስለዚህ ገቡላ። ፊልስጦስም ባዘዘ ጊዜ ጳውሎስን አመጡት። ፊልስጦስም አለ፣ አግሪጳ ንጉሥ ሆይ፣ እናንተ ከእኛ ጋር ያላችሁ ሰዎች ሁሉ እንግዲህ ወዲህ በሕይወት ይኖር ዘንድ እንዳይገባው እየጮሁ የአይሁድ ሕዝብ ሁሉ በኢየሩሳሌም በዚህ ስለ እርሱ እየለመኑኝ ይህ ሰው እየለመኑኝን ይህን ሰው ታዩታላችሁ። እኔ ግን ሞት የሚገባው ነገር እንዳላደረገ አስተዋልኩ። እርሱም ወደ አውግስጦስ ይግባኝ ስላለ እሰደው ዘንድ ቆረጥኩኝ። ስለ እርሱም ወደ ጌታዬ እምጽፈው እርግጥ ነገር የለኝም። ስለዚህ ከተመረመረ በኋላ እምጽፈው ነገር አገኝ ዘንድ በፊታችሁ ይቆም ዘንድ በፊት ንጉሥ አግሪጳ ሆይ አመጣሁት። እስረኛው ሲላክ የተከሰሰበት ምክንያት ደግሞ አለማመልከት ሞኝነት መስሎኛልና ብሎ ስለ ሐዋርያ ጳውሎስ ሲናገር እንመልከት። ጳውሎስን አመጣ፣ በንጉሱ ፊት አቆመ። ከዛ በኋላ እሱ ያደረጋቸውን ሕግን ተከትሎ የሰራቸው ነገሮች ይናገርና አንድ የቸገረው ነገር ይናገራል። ሰዎች ሁሉ ጊዜ ይግባኝ ስሉ የተከሰሱበት ነገር ንጉሱ ጋር አብሮ መሄድ አለበት ከሰውየው ጋር። ሐዋርያው ጳውሎስ ግን የተከሰሰበት የተጨበጠ ነገር ስለሌለ እሱን አጥቻለሁ፣ አብሬ የሚልከውን ደብዳቤ ላይ ወንጀሉ ይሄ ነው ብዬ ለንጉሱ የሚልከውን ነገር አጥቻለሁ። አሁንም ደግሞ እሱን አገኝ ዘንድ ይመረመር ዘንድ ወደዚህ አቅርቤያለሁ ብሎ አግሪጳ ንጉሱ ባለበት፣ ሌሎችም ከአግሪጳ ጋር ከታላቅ ግርማ ጋር የመጡ ሰዎች ባሉበት ሐዋርያ ጳውሎስን እንደገና ሲያቀርበው ነው የምንመለከተው። ምዕራፍ 26 ላይ የሐዋርያ ጳውሎስን መልስ እንዴት እንደሰጠ እንመለከታል። ነገር ግን እግዚአብሔር በዚህ ስፍራ ላይ አሁንም ወንጌሉን ከሐዋርያ ጳውሎስ ይሰሙ ዘንድ ነገሥታትን፣ አገረ ገዢውን፣ ሻለቆችን፣ የተከበሩ ሰዎችን በዚህ ስፍራ ላይ ሲሰበስብ ነው የምንመለከተው። ታውቃላችሁ እግዚአብሔር በሚሰራበት ዘመን የምንመሰክርላቸውና የምንናገራቸውን ሰዎች የሚያዘጋጀው እግዚአብሔር ራሱ። መንፈስ ቅዱስ በምዕራፍ ሁለት ላይ ሐዋርያ ሥራ ምዕራፍ ሁለት ላይ መንፈስ ቅዱስ በሐዋርያት ላይ በወረደ ጊዜ ሐዋርያት የስፋ ቃል ፍጻሜ በእነሱ ላይ እንደሆነ ብቻ ነው ደስታቸው። ነገር ግን በዛ ስፍራ ላይ ያ በሚወርድበት ጊዜ ታላቅ ንፋስ ሆነ። ያ ንፋስ እንደ ጥይት ይተኮስ ስለነበረ ያ ድምፅ ወደ ተሰማበት ከተማ ውስጥ ያለ ሕዝብ ሁሉ
ተሰብስቦ ያን ጩኸት ለመስማት እነሱ ወዳሉበት ስፍራ ላይ እግዚአብሔር በነፋስ ጩኸት ህዝቡን ሲሰበስብ ነው የምንመለከተው። በነፋስ ጩኸት በዛ ስፍራ ላይ ሲሰበስብ እንመለከታለን። በተሰበሰቡ ሰዎች መካከል ሐዋርያው ጴጥሮስና 11ቱ ተነስተው ኢየሱስ ክርስቶስን ቦልድሊ ሲሰብኩ ነው የምንመለከተው። ሰዎቹን እነሱ አልጠሩ። እነሱ ግን እግዚአብሔር ባዘጋጀላቸው ስፍራ በታማኝነት እግዚአብሔርን በጸሎት ይጠብቁ ነበር። ስለዚህ እግዚአብሔር ወደ እነሱ ወዳመጣቸው ሰዎች ምን ያደርጉ ነበር? ወንጌልን ሲሰብኩላቸው ነው የምንመለከተው። በሌላ ስፍራ ላይ እግዚአብሔር የሰጣቸውን ሰዎች እነሱ በሚያስተምሩና ደቀ መዛሙርት በሚያደርጉበት ጊዜ የሚድኑትን ሰዎች፣ ወንጌልን የሚሰሙትን ሰዎች እግዚአብሔር ወደ እነሱ ያመጣ ነበር፣ ወደ እሱ ይልክ ነበር። እነሱ ታማኝነታቸው እግዚአብሔር ባመጣቸው ሰዎች ላይ ነው። ያንን ጌታ ኢየሱስ ክርስቶስ እነሱን እንደያዘ በታማኝነት የመያዝ ግዴታ የማዘጋጀት ግዴታ ነበረባቸው። የሚሰበክላቸውን ሰዎች እግዚአብሔር ግን ያዘጋጅ ነበር። መልእክቱን በእኛ ውስጥ ህዝቡን የሚሰማውን ደግሞ በዙሪያችን የሚያመጣው እግዚአብሔር ነው። ለማን እሰብካለሁ ብለህ አትጨነቅ። ማንን አገለግላለሁ ብለህ አትጨነቅ። ዛሬ በቁጥር ብዙ ሰው በመሰብሰቡ ምክንያት ወይም ጥቁር በጥቁር በቁጥር ትንሽ ሰው በመሰብሰቡ ምክንያት የእኛ ታማኝነት አይለካም። የእኛ ታማኝነት ለአንድም ሰው ይሁን ለሺ እግዚአብሔር የሰጠንን እውነት በግልጸኝነትና በታማኝነት አሳልፎ መስጠት ነው። በዚህ ስፍራ ላይ ሐዋርያ ጳውሎስ እግዚአብሔር የሚሰሙትን ሰዎች ሲያዘጋጅ እንመለከታለን። የሐዋርያ ጳውሎስ መልእክት ምን ይሆን በሚቀጥለው እንመለከታለን። እግዚአብሔር ያዘጋጀልንን እድል በመጠቀም የወንጌልን እንደ ሐዋርያ ጳውሎስ እንስበክ። እግዚአብሔር ይርዳል። እግዚአብሔር አምላካችን ነው፣ እናመሰግናለን። ባለንበት ስፍራ ላይ ሁሉ በሰጠን ኦፖርቹኒቲና እድል በመጠቀም አንተን የምስራች ክርስቶስ ኢየሱስን እንድንሰብክ ጥበብን ማስተዋልንና አቅምን ኃይልን ድፍረትን ስጠን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ።